በኢየሱስ ክርስቶስ ስም ሰላም አላችኋለሁ። አንተነ ታዬ እባላለሁ ከሴንዲንግ ግሎባል ሚሽን። እንደምን አላችሁ? እግዚአብሔር ሰላም፣ እግዚአብሔር ጸጋ ከእናንተ ጋር ይሁን። እግዚአብሔርን ደግሞ ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። ጌታ ደግሞ ዛሬ በሚደንቅ ሁኔታ በቃሉ ያስተምረናል። እግዚአብሔር ይናገረናል፣ ይመክረናል፣ ያጸናናል። ሁላችንም አጭር ጸሎት ከጸለይን በኋላ የዕለቱን የእግዚአብሔርን ቃል አብረን እንካፈላለን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን፣ ስለዚህ ጊዜ ይህን ጊዜ ደግሞ ስለሰጠህን ተባረክ። ጌታ አምላካችን ሆይ ሁላችን በፊት አለንና በሕያው ቃልህ እንድትናገረን፣ እንድታስተምረን፣ እንድትመክረን፣ እንድትመራን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ በእውነት ደግሞ ሁል ጊዜ ስለምትናገረን፣ ስለምታስተምረን እናመሰግናለን በጌታ በኢየሱስ ክርስቶስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ የተመሰገነ ይሁን። ዛሬ ኤፌሶን ምዕራፍ ሁለትን አብረን የመጀመሪያውን ክፍል በተለይ ከቁጥር 1 እስከ 10 ያለውን ክፍል አብረን አንብበን የእግዚአብሔርን ቃል እንከፋፈላለን ማለት ነው። የኤፌሶን መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ ያለውን በፍጥነት አንበዋለሁ። እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከለኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ይላል። ማንም እንዳይመካ ከስራ አይደለም ይላል። እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ይናገራል። ይህን ክፍል ስናነብ በሶስት ዋና ነገሮች ላይ ሐዋርያው ጳውሎስ በዚህ ክፍል ውስጥ ሲናገር እንመለከተዋለን። በተለይ ሶስት ነገሮችን ያሳየናል። ይህን ክፍል ስንመለከት የመጀመሪያው ነገር የምንመለከተው በዚህ ክፍል ውስጥ ምንድን ነው? የቀድሞ ኑሯቸውን ሲያሳስባቸው እናያለን። በኤፌሶን ያሉትን ክርስቲያኖች ሲጽፍላቸው የቀድሞ ማንነታቸውን ይነግራቸዋል። ምንድን ነው? ኦልድ የሆነውን የእነሱን አይደንቲቲ ማለት ነው። ቀድሞ ይኖሩት የነበረው ኑሮ ምን አይነት ኑሮ እንደነበረ፣ በተለይ ኑሮ ከክርስቶስ ኢየሱስ ውጪ ምን አይነት ህይወት እንደሆነ የሚያሳይ ክፍል ነው ማለት ነው። ከክርስቶስ ኢየሱስ ውጪ የሆነው ህይወታችሁ ይህንን ይመስል ነበር ብሎ ነው የሚናገረው። ዛሬ እሱን እንነጋገርበታለን እና ከክርስቶስ ኢየሱስ ውጪ የሆነ ህይወት ምን አይነት ህይወት ነው? ምን አይነት ነገር አለው? ኮንሲኩዌንሱ ምንድን ነው? መጽሐፍ ቅዱስ ስለዛ ምን ይናገራል? ሐዋርያው ጳውሎስ ያንን አብረን እንመለከታለን። ሁለተኛው ነገር ደግሞ ምንድነው? ሐዋርያው ጳውሎስ እዚህ ጋር የሚነግራቸው የእነሱን መቀየር ለመቀየራቸው ምክንያት የሆነው የኦልዱን አይደንቲቲ ወደ ኒው አይደንቲቲ የቀየረው ማንነት ምንነት የእግዚአብሔርን ማንነት እዛ ጋር ያሳያል። ሰዎች ልጆች የመዳን የመቀየራቸው አይደንቲቲያቸው የመቀየራቸው ሚስጥሩ ምንድን ነው የሚለውን ነገር እዛ ላይ እንመለከታለን። በተለይ የመቀየራችን ሚስጥር ምንድን ነው? እንዴት ዳንኛ ምንድን ናቸው? እዚህ ሐዋርያው ጳውሎስ ያስቀመጠው ሰዎች እንዲድኑ ምክንያት የሆኑት ነገሮች ምንድን ናቸው? መጽሐፍ ቅዱስ ስለዛ ምንድን ነው የሚናገረው? ከዛኛው ህይወት ወደዚህኛው ህይወት እንድንመጣ ያደረገን፣ ከዛኛው ኑሮ ወደዚህኛው ኑሮ እንድንመጣ ያደረገን ምንድን ነው ብለን ስናስብ በዚህ ክፍል ውስጥ አንድ የምንመለከተው ሌላ ነገር አለ ማለት ነው። ሌላው ሶስተኛ ነገር በዚህ ክፍል ውስጥ የምናየው ሰው በክርስቶስ በማመኑ ከእግዚአብሔር ምን ይቀበላል? ምንድን ነው የሚያገኘው? ክርስቶስን ያመኑ ሰዎች ምንድን ነው የሚያገኙት የሚለውን ነገር አብረን እንመለከታለን። የመጀመሪያው ነገር ሰዎች በክርስቶስ ከክርስቶስ ውጪ የሆነ ህይወት ያላቸው ሰዎች ክርስቶስን የማያውቁ
ክርስቶስን ያላመኑ ሰዎች ምን አይነት ህይወት አላቸው ብለን ስንመለከት ሐዋርያው ጳውሎስ ስለዛ ጥሩ ነገር ይነግረናል። በተለይ ቅድም ያነበብኩትን የመጀመሪያውን ከቁጥር 1 እስከ 3 ያለውን ክፍል ሳነብ እንደዚህ ነው የሚለው፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእነርሱ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። እነዚህም ልጆች መካከለኛ ሁላችን ይልና ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንደኖርን ነበርን ይልና እንደሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን ብሎ ይናገራል። ተመልከቱ፣ ከዛ በኋላ ነው ነገር ግን ብሎ ወደ ሌላ የሚሄደው እና እዚህ ጋር የሚያሳየን አንደኛ በበደላችንና በኃጢአታችን ሙታን ነበር። መጽሐፍ ቅዱስ የሚያቀን ይሄን ሰው ኢየሱስ ክርስቶስን ካላመነ ምንድነው መሰላችሁ? ሙት ነው። መጽሐፍ ቅዱስ በበደሉ የሞተ ነው ይላል፣ በኃጢአቱ የሞተ ነው ይላል። ክርስቶስን ያላመነ ሰው ህይወት የለው፣ ተስፋ የለው። በቃ የእሱ ማንነት ያ ነው። ክርስቶስን ሰው ሲያምን ወደ ክርስቶስ ሲመጣ ግን ያ በደል ሙታን የነበረው ማንነት ተስፋው፣ የዛ ሰው ሙታን የነበረው ተስፋ ወደ ህይወት የሚቀየረው ማለት ነው። ሰው ኢየሱስ ክርስቶስ ሲኖረው ያ ማንነቱ ወዲያውኑ ይቀየራል ማለት ነው። ተመልከቱ፣ ያ ኦልድ ማንነቱ ሙታን የነበረው ማንነቱ በበደሉ ሙት እንደነበረ በኃጢአቱ ሙት የነበረው ሰው ኢየሱስ ክርስቶስን በማመኑ ምን ይሆናል መሰላችሁ? ህይወት ይሆናል ማለት ነው። ወደ ለውጥ ይመጣል፣ አይደንቲቲው ይቀየራል ማለት ነው። ለሞት የተዘጋጀው ማንነቱ ወደ ህይወት ማንነት ይመጣል ማለት ነው። ወገኖቼ ይህንን በዚህ ሰዓት ይህን መልእክት የምትሰሙ ኢየሱስ ክርስቶስን የማታውቁ ካላችሁ ኢየሱስ ለሁላችን ተስፋ ነው። ኢየሱስን የሚያምን የዘላለም ህይወት አለ። ሰዎች ከክርስቶስ ኢየሱስ ውጭ ሲሆኑ ሙታን ናቸው ይላል መጽሐፍ ቅዱስ። ያንን ነው የሚናገረው፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ ይነግራቸዋል ሐዋርያው ጳውሎስ። ያሳስባቸዋል፣ እናንተ ሙታን ነበራችሁ፣ ተስፋ የሌላችሁ ነበራችሁ፣ የእናንተ ዴስቲኒ ሌላ ነበር፣ ለሌላ ቦታ የተዘጋጃችሁ ነበራችሁ። ለምን? ሙታን ስለነበራችሁ፣ ተስፋ የላችሁ፣ ለህይወት አልነበራችሁም እናንተ ህይወት አልነበራችሁ፣ ለዛ ተስፋ የተዘጋጃችሁ ሰዎች አልነበራችሁ። የእነሱ ማንነት ሲነግራቸው ማለት ነው፣ እንደዚህ አይነት ሰዎች ነበር። ያንን አይነት ህይወታችንን የቀየረው ክርስቶስን በማመናችን ነው። ከዛ ህይወት ወጥታችኋል ብሎ ይናገራል። ኢየሱስን የሚያምን ሰው የዘላለም ህይወት አለው። ከሞት ወደ ህይወት ይሻገራል። ዛሬ በብዙ አይነት ተስፋ መቁረጥ ውስጥ ያላችሁ ሰዎች ህይወት በብዙ ነገር የከበዳችሁ ተስፋ ያጣችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ በብዙ አይነት ሁኔታ ውስጥ የምትመላለሱ ሰዎች እኔ ዛሬ ነግራችኋለሁ፣ ኢየሱስ ክርስቶስ ያድናል። እሱ ከሞት ወደ ህይወት ያሻግራል። ሞት የሚሸተውን ህይወታችሁን ወደ ህይወት ይቀይረዋል። ለዚህ ነው እዚህ ጋር ሲነግራቸው የእናንተ ህይወት መዓዛው የሚሸተው ሞት ነበር፣ ግን አሁን የህይወት መዓዛ በኢየሱስ ክርስቶስ በኩል ወደ እናንተ መጣ ነው። አሁን ህይወት አላችሁ፣ ተስፋ አላችሁ፣ ድሮ ግን ሙታን ነበራችሁ ብሎ የእግዚአብሔር አምላክ ቃል የሚናገር። ስለዚህ ወገኖች የልንገራችሁ፣ ከክርስቶስ ውጭ የሆነ ህይወት ተስፋ የሌለው ህይወት ነው። ተስፋ የሌለበት ህይወት ነው። ሰዎች በተለያየ መልኩ ህይወትን ለማግኘት ይፈልጋሉ። ነገር ግን ህይወት የሚገኘው በኢየሱስ ክርስቶስ ብቻ ነው። ኢየሱስን ያመነ ሰው የዘላለም ህይወት አለው። ከሞት ወደ ህይወት ይሻገራል። ሌላ ነገር አታድርጉ። መጽሐፍ ቅዱስ የሚነግርን በእኛ ትጋት አይደለም፣ በእኛ ማንነት አይደለም፣ ህይወትን በእኛ ስራ አይደለም። እኛ በምንሰራው ስራ ህይወታችንን ልንቀይር አንችልም። ነገር ግን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ስራን ሰርቷል። ያ ስራ ደግሞ ሰዎችን ወደ ህይወት የሚያመጣ ኢየሱስ ክርስቶስ የሰራው ስራ ብቻ ነው። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። እዚህ ጋር ስንመለከት ምንድን ነው የሚለው? በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ደግሞ ሁለተኛ ነገር ሲገልጠው ምን ብሎ የሚናገረው? በዚህ ዓለም በሚሰራው መንፈስ አለቃ ፈቃድ ነው ስትመላለሱ የነበረው፣ ፈቃዳችሁን ገቨርን ያደረገው
እናንተን የገዛ ኮንትሮል ያደረጋችሁ መንፈስ የዚህ ዓለም መንፈስ ነበር። የዚህ ዓለም መንፈስ ማን መሰላችሁ? ዲያብሎስ ነው። ክፉ ነው። ሰይጣን ነው። ፈቃዳቸውን ሁሉ አይናቸው እንዳያይ እውነትን የሚያደርግ የሰዎችን አይን የሚያሳውር የራሱን ፈቃድ እንዲፈጽሙ የሚያደርግ ሰው ሁሉ ጊዜ ለተገዛለት ነገር ባሪያ ነውና ሰዎች ለሰይጣን ሲገዙ የሰይጣን ባሪያዎች ናቸው። ሰው ለእግዚአብሔር ሲገዛ የእግዚአብሔር ባሪያ ይሆናል ማለት ነው። ሰው ለሰይጣን ሲገዛ የጨለማ ባሪያ ነው። ሰው ለእግዚአብሔር ሲገዛ የብርሃን አምላክ በሱ በብርሃን ይመላለሳል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ሰው ለተገዛለት ነገር ነው በዛ ውስጥ ለዛ ፈቃድ ነው የሚኖረው። ወገኖቼ እዚህ ጋር ልንመለከት የሚገባው ነገር ምንድነው? ሐዋርያው ጳውሎስ የሚናገረው ነገር የምንመላለስ የነበረው እኛን ይገዛን በነበረው መንፈስ አገዛዝ በሱ ፈቃድ ነበር የምንመላለሰው። እሱ የሚለንን ነው የምናደርገው። እሱ የሚለንን ነገር ነው የምንፈጽመው። ሰው ከክርስቶስ ውጪ ሲሆን የእግዚአብሔርን ነገር ሊሰራ አይችልም። የእግዚአብሔርን ፈቃድ ሊያደርግ አይችልም። የእግዚአብሔርን ፈቃድ የሚያደርገው በክርስቶስ ኢየሱስ ሲኖር ብቻ ነው፣ በብርሃን ሲኖር ነው። ምክንያቱም እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ይላል መጽሐፍ ቅዱስ ሲናገር። ጨለማና ብርሃን አንድ ላይ ሊኖሩ አይችሉም። በየትኛውም ሁኔታ ላይ ስንመለከት በአንድ ቤት ውስጥ ገብታችሁ ጭልም ያለው ጨለማ ውስጥ ምሽት ላይ ገብታችሁ መብራቱን ስታበሩት ጨለማ ሁሉ ይሸሻል በአንድ ጊዜ። ለምን? ብርሃንና ጨለማ በአንድ ቤት ውስጥ መቆየት ስለማይችሉ ማለት ነው። ብርሃኑ ስለሚያሸንፍ ጨለማውን ያሸንፈዋል ማለት ነው። ተመልከቱ፣ እግዚአብሔር አምላክ እኔና እናንተን የጠራን በተለይ ክርስቲያኖች የተጠራ ነው የብርሃን ልጆች እንድንሆን ነው፣ በብርሃን እንድንመላለስ ነው። ይህ ብርሃን በእኛ ውስጥ ይበራል፣ በእኛ ላይ ይበራል፣ ያን እንድናበራ ነው። ለዚህ ነው መጽሐፍ ቅዱስ መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ የሚለው። እኛ የተጠራ ነው ለብርሃን። መጽሐፍ ቅዱስም ሲነግረን እናንተ የዓለም ብርሃን ናችሁ ብሎ ይነግረናል መጽሐፍ ቅዱስ ማለት ነው። ስለዚህ እግዚአብሔር አምላክ ተመልከቱ፣ እኛን ከመጠራታችን በፊት የነበረው የእኛ አይደንቲቲ ስንመለከት ሰዎች በጨለማ ውስጥ የሚኖሩ ነበሩ ማለት ነው። እኔ አይደንቲቲ የድሮ ማንነቴን ስመለከተው በጨለማ የምኖር ሰው ነበርኩኝ ማለት ነው። የሰይጣንን ፍቃድ የማደርግ ሰው ነበርኩኝ ማለት ነው። ክርስቶስን ከማወቄ በፊት እሱ ይገዛኝ ነበር። እሱ የፈለገውን ነገር በእኔ ይሰራ ነበር። እሱ የፈለገውን ነገር አደርግ ነበር። የእሱን ፍቃድ ፈጽም ነበር። ዛሬ ግን ኢየሱስ ክርስቶስ እኔ ነፃ ስላወጣኝ ያንን ፍቃድ አልፈጽምም ማለት ነው። ተመልከቱ፣ ከዛኛው ከጨለማው ዓለም ለመውጣት የሚያስፈልገው አንድ ነገር ነው። እሱም ጌታ ኢየሱስ ክርስቶስን ማመን ብቻ ነው። ጌታ ኢየሱስን ያመነ ሰው የዘላለም ሕይወት አለው። ከጨለማ ወደሚደነቀው ብርሃኑ ይመጣል ማለት ነው። ከዛ ድቅድቅ ከሆነው ጨለማ፣ አስፈሪ ከሆነው ጨለማ ከዛ ጨለማው ይወጣና ወደ ብርሃን ይመጣል ማለት ነው። ወደ ኢየሱስ ይመጣል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እሱ በብርሃን እንድንመላለስ ጠርቶናልና ማለት ነው። እሱ ብርሃን ነው። ጌታ ለዘላለም የተባረከ ይሁን። መጽሐፍ ቅዱስ ሲናገር እሱን እውነተኛ ብርሃን ይለዋል መጽሐፍ ቅዱስ። The true light ይላል እንግሊዘኛ መጽሐፍ። The true light እውነተኛው ብርሃን ይለዋል ጌታ ኢየሱስ ክርስቶስን መጽሐፍ ቅዱስ። ስለዚህ ወገኖች ሆይ ምንድነው መሰላችሁ? በዚህ በዓለም ውስጥ ሰዎች ሲመላለሱ ክርስቶስ ከሌላቸው ምን አይነት ናቸው ማለት ነው? የሰይጣንን ፈቃድ እየፈጸሙ ነው የሚኖሩት ማለት ነው። በሱ አገዛዝ ውስጥ ነው የሚኖሩት። በሱ ገቨርናንስ ውስጥ ነው ያሉት ማለት ነው። በሱ የስራ እንትን ውስጥ ሆኖ ነው የሚኖሩት ማለት ነው። ወገኖች ይሄ ምንድን ነው የሚያሳየን? ክርስቶስ ብቻ ከዛ ነፃ እንደሚያወጣን፣ በክርስቶስ ነፃ እንደወጣን ነው። የኛ አይደንቲቲ ያነበር ድሮ፣ አሁን ግን ተቀየረ። የእግዚአብሔርን ፈቃድ ለማድረግ የእግዚአብሔርን በጎ ነገር ለመመልከት ለእግዚአብሔር ምስክር ለመሆን እግዚአብሔር በልጁ በኢየሱስ ክርስቶስ የሚሰራውን ስራ ለመናገር የእሱ ምስክሮች ዊትነስ ልንሆን እግዚአብሔር አምላክ እኔና እናንተን ከዛኛው ዓለም ወደዚህኛው ዓለም አመጣን ማለት ነው። ስለዚህ ኤፌሶንንም ሰዎች የሚነግራቸው ሐዋርያው ጳውሎስ እናንተ እንደዚህ አይነት ሰዎች ነበራችሁ፣ ሙታን ነበራችሁ፣ የሰይጣንን ፈቃድ የምትፈጽሙ ሰዎች ነበራችሁ። ድሮ እኮ እናንተ የእግዚአብሔርን ፈቃድ የምትፈጽሙ ሳይሆን የሰይጣንን ፈቃድ የምትፈጽሙ፣ እሱ ገቨርን ያደርጋችሁ ነበር፣ በሱ አስተዳደር ስር ነበር የነበራችሁት ብሎ ይነግራቸዋል። ይሄ ነው አንዱ የድሮ ማንነታችንን ስንመለከት ማለት ነው። ክርስቶስ የቀየረው ማንነት ይሄ ማንነት። ሌላው እንደዚህ ብሎ ይናገራል
የእግዚአብሔርን ሳይሆን ይላል የልቦናችንንና የስጋችንን ፈቃድ እናደርግ ነበር ይላል። በተለይ ሰዎች የእግዚአብሔርን ነገር ማድረግ የሚችሉት ወደ እግዚአብሔር ሲመጡ ብቻ ነው። ተመልከቱ፣ ሰዎች በሌላ አገዛዝ ስር ሲኖሩ የስጋቸውን ምኞት ስጋቸውን የሚያረካውን ነገር ለስጋቸውን ደስታ የሚመስላቸውን ነገር ለአጭር ጊዜ ያንን ያደርጋሉ። ያንን እንዲያደርጉም ነው ጠላት እነዛን ሰዎች ወደ ተለያየ አይነት ነገር የሚመራቸው። ወደ እግዚአብሔር ዞር ስንል ግን ምን ይሆናል መሰላችሁ? በውስጣችን የሚያፈራው የመንፈስ ቅዱስ ፍሬ የሚባል አለ። ያ በገላትያ ምዕራፍ 5 ቁጥር 22 ላይ የምንመለከተው ማለት ነው። እዛ ላይ ስንመለከት ወደ 9 የመንፈስ ቅዱስ ፍሬዎች ተጠቅሰው እናያለን። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት ይልና የመጨረሻው ላይ አይታችሁ እንደ ምን ይላል መሰላችሁ? ራስን መግዛት ይላል። ራስን መግዛት የሚለው ቃል ምንድነው መሰላችሁ? ሰዎች የራሳቸውን ፍላጎት ምናምን አያደርጉም፣ ስጋቸው ምኞት አያደርጉም። እንግሊዘኛው መጽሐፍ እንደዚህ ይላል፣ ስፒሪት ኦፍ ሰልፍ ኮንትሮል ይላል። በቃ ሰልፍ ኮንትሮል፣ ራስን መግዛት፣ ራስን መግዛት፣ መዋጀት፣ ራስን በመንፈስ ቅዱስ ቁጥጥር ስር ማድረግ የሚችሉት ሰዎች መቼ መሰላችሁ? በእግዚአብሔር ቁጥጥር ስር ሲሆኑ ነው። ወደ እግዚአብሔር ዞር ሲሉ ነው። የእነሱ የድሮ ኑሯቸውን ሲነግር ሐዋርያው ጳውሎስ ምንድን ነው የሚለው? እንደፈለጋችሁ ሆናችሁ ተመላለሳችሁ፣ የስጋችሁን ምኞት አደረጋችሁ፣ ያማራችሁን ነገር ሁሉ አደረጋችሁ። ለስት የሚለው ማለት ነው። በቃ ብዙ አይነት ነገሮችን፣ የኃጢአት ነገሮችን ታደርጉ ነበር፣ እንደፈለጋችሁ ትመላለሱ ነበር። ዛሬ ግን ይላቸዋል፣ ያንን ትታችኋል። እንዴት ብለን ስናስብ ወደ እግዚአብሔር ዞር ስላሉ አዲስ አይደንቲቲ አገኙ ማለት ነው። ሰዎች ወደ እግዚአብሔር ዞር ሲሉ አዲስ አይደንቲቲ ያላቸው ማለት ነው። ወገኖች ልንገራችሁ፣ ዛሬ በተለያየ አይነት ሁኔታ ውስጥ ሆናችሁ የመሰላችሁን የምታደርጉ ሰዎች አላችሁ። እያወቃችሁ ውስጣችሁ ህሊናችሁ እየወቀሳችሁ ብዙ አይነት ነገሮችን እያደረጋችሁ የምትመላለሱ በብዙ ኃጢአት ውስጥ ብዙ አይነት የልቦናችሁን ፍቃድ እንደፈለጋችሁ የምትፈጽሙ ሰዎች አላችሁ። ዛሬ ግን ልንገራችሁ፣ ዘመኑ በጣም አጭር ነው። እግዚአብሔር አምላክ አንተንም አንቺንም ይፈልግሻል። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ የዘላለም ሕይወትን ሊሰጣችሁ ይፈልጋል። እግዚአብሔር አምላክ ወደዚህኛው ማንነት፣ ወደ ብርሃን፣ እግዚአብሔር ወደሚፈልገው ማንነት እንድትመጡ እግዚአብሔር አምላክ ይፈልጋል ወገኖቼ። ስለዚህ ወደ ክርስቶስ ስንዞር ያ ኦልድ የሆነው ማንነት ይቀራል። ለዚህ ነው መጽሐፍ ቅዱስ ሲናገር እናንተ አዲስ ፍጥረት ናችሁ ብሎ የሚናገሩ አሮጌው ነገር አልፏል ይላል። ሰው በክርስቶስ ኢየሱስ ሲያምን ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሲናገር አሮጌው ነገር ያልፋል፣ አዲስ ነው፣ ነገሮች አዲስ ይሆናሉ፣ አዲስ ፍጥረት እንሆናለን፣ እንደገና አዲስ ሆነን እንፈጠራለን ማለት ነው። መንፈሳዊ ማንነታችን፣ ስማችን፣ አድራሻችን ይቀየራል ማለት ነው። ዛሬ ኢየሱስን በማመን ምን ይሆናል መሰላችሁ? ያንተ ወይንም ያንቺ ስም ይቀየራል። ድሮ በምትታወቁበት ስም አይደለም የምትታወቁት። አቅጣጫችሁ ሁሉ ይቀየራል። የስራችሁ ይዘት ሁሉ ይቀየራል። እግዚአብሔር አምላክ ድሮ የምትሰሩትን ስራ አይደለም ወደዚህ መታችሁ የምትሰሩት። የስራ ለውጥ ታደርጋላችሁ። የስም ለውጥ ታደርጋላችሁ። የአድራሻ ለውጥ ታደርጋላችሁ። እኔ ድሮ በምመላለሰው ማንነት አሁን አልመላለሰው። ድሮ በምጠራበት ስም አሁን አልጠራም። እግዚአብሔር አምላክ ምን አድርጓል መሰላችሁ? እግዚአብሔር ነገሮችን ቀየረ። አዲስ ነገር በሕይወቴ ሆነ። ክብር ለእግዚአብሔር ለአምላክ ይሁን ወገኖቼ። እግዚአብሔር አምላክ አዲስን ነገር ለእኛ በሕይወታችን ውስጥ ይሰራል ማለት ነው። ማንነት ለመቀየር የእናንተ የድሮ ኦልድ የሆነውን ታሪክ ለመተው የሚያስችላችሁ ኢየሱስ ክርስቶስ ብቻ። ያ መንፈስ ደግሞ ስፒሪት ኦፍ ሰልፍ ኮንትሮል ይባላል። ራስን የመግዛት መንፈስ እግዚአብሔር አምላክ ይሰጣል። የስጋችንን ምኞት ሁሉ አናደርግም ማለት ነው። ይህንን ይናገራል። በጣም የሚገርማችሁ ነገር እግዚአብሔር አምላክ ክፍሉን ስናይ ሐዋርያ ጳውሎስ በተለያየ አይነት ነገሮች ይገልጠናል። ግን እግዚአብሔር አምላክ ከዛኛው ህይወት ከዛኛው ማንነት ወደዚህ አመጣን ብሎ ይናገራል። ሌላው ነገር ደግሞ ሐዋርያ ጳውሎስ የሚናገረው በፍጥረታችሁ እንኳን የቁጣ ልጆች ናችሁ ይላል። ለቁጣ የተዘጋጃችሁ፣ ለፍርድ የተዘጋጃችሁ ሰዎች ነበራችሁ። እግዚአብሔር ለቁጣ የተዘጋጃችሁትን እናንተን ሰዎች ምን አደረጋችሁ? አሁን የህይወት ወደ ህይወት አመጣችሁ። ቁጣ ከእናንተ ላይ ተሻረ። ሰው ኢየሱስን ካላመነ አሁን ከቁጣ ስር ነው ያለው ማለት ነው።
የቁጣ ልጅ ነው ማለት ነው። አንደ ጀጅመንት ነው ያለው ማለት ነው። ፍርድ ላይ ነው ያለው ማለት ነው። ሰዎች ለክርስቶስ ዞር ባሉ ጊዜ ያ ነገር ሁሉ ይሰረዝላቸዋል ማለት ነው። እግዚአብሔር አምላክ በልጁ በኩል ምሕረትን ስላመጣ ማለት ነው። ጌታ ለዘላለም የተባረከ ይሁን። ወገኖች አንድ ነገር ልንገራችሁ። ሐዋርያው ጳውሎስ ይሄን ከተናገረ በኋላ ወደ ሁለተኛው ፌዝ የህይወት ለውጥን በተለይ ከመከናወኑ በፊት ምንድነው ብሎ የሚናገረው በቁጥር 4 ላይ ሲጀምር እንደዚህ ነው የሚለው። ነገር ግን ብሎ ይጀምራል ክፍሉ እንደዚህ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ተመልከቱ፣ የኛ አይደንቲቲ መቀየር፣ የኔና የናንተ አይደንቲቲ መቀየር ዋናው ምክንያት ምንድነው መሰላችሁ? የእግዚአብሔር ምህረት ነው። የእግዚአብሔር ወስ በቃ ልክ የሌለው የእግዚአብሔር የምህረቱ ባለጠግነት ማለት ነው። ዛሬ እስቲ ትንሽ ስለዚህ እናገራለን። የእግዚአብሔር የምህረቱ ባለጠግነት፣ ሃሌሉያ! በጣም ግርም ይለኛል ይህን ሳስብ ማለት ነው። አምላካችን የምህረት አምላክ ስለሆነ ማለት ነው። እዛ ጋር የነበረው ማንነት ወደዚህ ጋር እንዲመጣ ያደረገው የእግዚአብሔር ምህረት ነው። ለምን? እግዚአብሔር በምህረቱ ባለጠጋ ነው። ቁጥር ስፍር የማይመጠን የማይመዘን የማይለካ ምህረት ያለው አምላክ ነው አምላካችን እግዚአብሔር። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ውጭ ላላችሁ ክርስቶስን ለማታውቁ እግዚአብሔር ምህረቱ በማንም የማይመረመር የእግዚአብሔር ምህረት የማይለካ የማያልቅ ምህረት ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር ባለጠጋ ነው እግዚአብሔር በምህረቱ ብሎ የሚናገር። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ይቅር ባይ ስለሆነ እናንተ የቁጣ ልጆች ሆናችሁ ሳላችሁ እግዚአብሔር በምህረቱ ባለጠጋ ስለሆነ አሁን ግን ህይወትን ሰጣችሁ እግዚአብሔር ብሎ ይናገራል። በልጁ በኢየሱስ ክርስቶስ በኩል ህይወትን ሰጠ እግዚአብሔር። ልጁን ልኮ ስለ እኔና ስለ እናንተ ምህረትን አደረገ እግዚአብሔር። እኔ የቁጣ ልጅ ነበርኩኝ። እኔ የራሴን ምኞት የማደርግ ነበርኩኝ። እኔ በሌላ ዓለም ገዢ ስር ነበርኩኝ። እኔን ይገዛኝና ያስተዳድረኝ የነበረ ሌላ አገዛዝ ነበረ። እግዚአብሔር ግን በምህረቱ ባለጠጋ ስለነበር ስለሆነ ከዛ ጋር መጣኝና እዚህ ጋር አደረገኝ፣ ህይወቴን ቀየረው። ተመልከቱ፣ አንዱ ምክንያት እኔና እናንተ ሰዎች ሁሉ የሚድኑበት ምክንያት ምንድን ነው መሰላችሁ? ከዛኛው ህይወት ወደዚህኛው ህይወት፣ ከሞት ወደ ህይወት የሚመጡበት፣ ከጨለማ ወደ ብርሃን የሚመጡበት ዋነኛው ምክንያት ምን እንደሆነ ታውቃላችሁ? የእግዚአብሔር የምህረቱ ባለጠግነት። ምህረቱ ወሰን የሌለው ነው፣ ልክ የሌለው ነው። የአምላኬ ምህረት፣ የአምላካችሁ ምህረት ልክ የለውም። የእግዚአብሔር ምህረት ልክ የሌለው ምህረት ስለሆነ ነው፣ የማይለካ ስለሆነ ነው፣ ባለጠጋ ስለሆነ ነው እግዚአብሔር በምህረቱ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በምህረቱ ባለጠጋ ስለሆነ ህይወትን ሰጠ። ክፍሉ የሚናገረው ይህንን ስለሆነ ከወደደን ከትልቁ ፍቅሩ የተነሳ በበደላችን እንኳን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ህይወትን ሰጠ። እኛ በበደላችን ሙታን ነበርን፣ የማንገመት የማንታሰብ ነበርን። እግዚአብሔር አምላክ እኛን ለሞት የተዘጋጀ ነው፣ ተስፋ የሌለን ተስፋ አልባ የሆነውን ሰዎች፣ ተስፋ ቢስ የሆነውን ሰዎች፣ ግራ የገባንን ተስፋ የቆረጥነውን ሰዎች ኢየሱስ ክርስቶስ በመልአክ እግዚአብሔር በልጁ በኩል ምን አደረገ? ህይወትን ሰጠን። በቃ ህይወት፣ ፍርድ ወደ ህይወት። ተመልከቱ፣ ምህረት ማለት ምን ማለት መሰላችሁ? ለቅጣት የታሰብነውን ለሞት የታሰብነውን ሰዎች ታሪካችንን መቀየር ማለት ምህረት። ብዙ ጊዜ አይታችሁ እንደሆነ የሞት ፍርድ የተፈረደበት ሰው ምህረት ተደረገለት ይባላል። ይሄ ግን ተመልከቱ፣ እንደዛ አይነት አይደለም። ይሄ ስፒሪቹዋል ዴዝ በስጋ የምንሞተው ሳይሆን ይሄ ማለት ምንድን ነው? ለዘላለም የምንሞተው ለዘላለም ከእግዚአብሔር የምንለይ ሰዎች ነበር። እግዚአብሔር ግን በምህረቱ ባለጠጋ ስለሆነ ምን አደረገን? ህይወትን ሰጠን። የማይገባንን ህይወት ሰጠን። ዲዘርቭ የማናደርገውን ህይወት እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሰጠን። ሰው ኢየሱስን ሲያምን የዘላለም ህይወት አለው። ይህንን ምህረት ይለማመዳል። የእግዚአብሔርን ምህረት የምትለማመዱት ክርስቶስን ስታምኑ ብቻ ነው። የእግዚአብሔር ምህረት ለሰው ልጆች ደግሞ የተላከው በልጁ በኢየሱስ ክርስቶስ ብቻ ነው። በሌላ መልኩ የእግዚአብሔር ምህረት ወደ ሰው ልጆች አይመጣም። በተለይ ህይወትን ለማግኘት ከሞት ለማምለጥ ፍርድ ከእግዚአብሔር ፍርድ ለማምለጥ እግዚአብሔር ለሰው ልጆች ያዘጋጀው መንገድ አንድ መንገድ ነው። እሱም ልጁ
ኢየሱስ ክርስቶስ ነው። በልጁ በኢየሱስ ክርስቶስ የሚያምን የዘላለም ህይወት አለው። ወልድ ያለው ህይወት አለው። ልጁ ያለው ህይወት አለው። ልጁ የሌለው ህይወት የለውም። የእግዚአብሔር ምህረት የሚቀበለው ሰው በጌታ በኢየሱስ ክርስቶስ በኩል ብቻ ነው። ወገኖቼ በሌላ መንገዳችን ሌላው ሁሉ ኪሳራ ነው። ሌላው በገንዘባችን አንድንም፣ በእውቀታችን አንድንም፣ በብዙ በምናደርጋቸው በምናስባቸው በምናደርጋቸው ነገሮች ደህንነት ወይንም ደግሞ ህይወት ወደ ህይወታችን አይመጣም። እግዚአብሔር ያዘጋጀው እግዚአብሔር ለሰው ልጆች የሰጠው መንገድ አንድ መንገድ ነው። እሱም ልጁ ኢየሱስ ክርስቶስ ብቻ ነው። ስለኔና ስለአንተ በመስቀል ላይ የሞተው ስለኔና ስለአንቺ በመስቀል ላይ የሞተው ኢየሱስ ብቻ ነው። ስለ ሁላችን ደሙን በመስቀል ላይ ያፈሰሰው ኢየሱስ ብቻ ነው። እንደ የባሪያን መልክ ይዞ ከሰማይ የወረደው ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስ ስለኛ ራሱን ሀምብል አደረገ። ስለአንተ ሀምብል አደረገ። ስለአንቺ ሀምብል አደረገ። ተመልከቱ ወገኖቼ፣ እኔና እናንተን ያዳነው ልጁ ነው። ልጁን ኢየሱስ ክርስቶስን ልኮ ነው። እግዚአብሔር አምላክ ያንን አድርጎ ነው። የእግዚአብሔር የምህረቱ ባለጠግነት የተገለጠው በልጁ በኢየሱስ ክርስቶስ በኩል ብቻ ነው። ልጁ ያለው ህይወት አለው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ልጅ አለው ህይወት አለው። የእግዚአብሔር ልጅ አለው የዘላለም ህይወት አለው። ኢየሱስን ያመነ የዘላለም ህይወት አለው። እግዚአብሔር አምላክ አንድ መንገድ ብቻ ስላዘጋጀ ማለት ነው። ምህረት ሳስብ ሁሉ ጊዜ አንድ እንትን ትዝ የሚለኝ ዮናታን የሚባል የዮናታን ልጅን በተመለከተ ዳዊት የተናገረው ነገር ነው። ሜምፊቦስቴ የሚባለው አንድ ጊዜ ዳዊት አሰበና ስለ ሳውል ቤት በቃ እንዶ ቸርነትን ላደርግ እፈልጋለሁ፣ ስለ ዮናታን ቸርነትን ማድረግ እፈልጋለሁ እና አንድ ሰው በዛ ቤት ውስጥ የተረፈ ሰው የለም ወይ ብሎ ከሳውል ቤት ሲያስፈልግ የተገኘው አንድ ሜምፊቦስቴ የሚባል ሰው ነው፣ የዮናታን ልጅ። እሱ ምንድን ነበር? ሁለት እግሩ ሽባ የሆነ ሰው ነበር። እና ግን ዳዊት ምንድን ነው ያለው? ቸርነትን ፈጽሜ ላደርግለት እፈልጋለሁ ብሎ ነው ሰው የፈለገው። ኋላ ሜምፊቦስቴ አለ ተብሎ ሲመጣ እንደዚህ አለው፣ ቸርነትን ፈጽሜ አድርጌልሃለሁ እና አትፍራ። ከዛ በኋላ የአባትህን ምድር ሁሉ እሰጥሃለሁ። ተመልከቱ፣ ሳውልን የሳውል ቤተሰብ ሁሉ ዳዊትን ሲያሳድደው ነው የኖረው። ግን ዳዊት ለሜምፊቦስቴ ምህረትን አደረገለት፣ በቃ ፈልጎ ማለት ነው። እና ከዛ በኋላ ደግሞ ምን አለው? ከኔ ጋር በማዕድ ተቀምጠህ ትበላለህ። ግን ሜምፊቦስቴ የተናገረው ነገር እኔ የሞተ ውሻ ለምመስል ይሄ ሁሉ ላይ ምንድን ነው? ተመልከቱ፣ የማይገባኝን ዲዘርቭ የማላደርገውን ምህረትን ያደረክልኝ ዳዊትን ብሎ ሲናገረው እናያለን። ክፍሉ ስታነቡት ማለት ነው። በቃ በሁለተኛ ሳሙኤል ምዕራፍ 9 ስታነቡ ያንን ታያገኛላችሁ። ይሄ የሚገባኝ አይደለም ወገኖቼ፣ ዲዘርቭ የምናደርገው ምህረት አይደለም። እግዚአብሔር ግን በምህረቱ ባለጠጋ ስለሆነ ነው ህይወትን የሰጠን።